ሰላም ጤና ይስጥልን ውድ ኢትዮጵያውያን Feta Daily ለምሽት መሰናዷችን ከተመረጡ ትኩስና አንገብጋቢ ሀገራዊ መረጃዎች ጋር ተመልሳለች። ባውዶግያ መረጃችን ዞብል ተራራን ለህወሃት አላስነካም ያሉትን አርሶ አደሮች ገድል እናገኛለን። በስትራቴጂካዊ ጠቀሜታው ህወሃት የቋመጠለት ዞብል ተራራ በአርሶ አደሩ ተጋድሎ ለህወሃት እጅ ርቆ እስካሁን መቀጠሉ በርካቶችን ጉድ እያስባለ ይገኛል። ለመሆኑ አርሶ አደሮቹ እየተከተሉት ያለው አስገራሚው የጦር ስልት ምን ይመስላል? ከቦታው የተገኘ መሰማት ያለበት መረጃ ደርሶናል። ከዚህ አለፍ ስንል ማይካድራ ላይ ያለቀው ትግራዋይ ነው ሲል ህወሃት በንዴት በግኖ የሰጠው መግለጫ ሌላኛው የዛሬ ትልቁ መረጃችን ነው። ህወሃትን ክፉኛ ያስቆጣው ጉዳይ ምን ይሆን? ሙሉ መግለጫውን ይዘነዋል። በጦርነቱ ከመከላከያ ዋነኛ ታንኮች ጀርባ የራሽያ ባለሙያዎች መኖራቸው ተነግሯል። የራሽያ ባለሙያዎች የመከላከያን ታንክ ሲጠግኑ የታየበት ፎቶ ያልተጠበቀ መረጃ አውጥቷል። ራሽያ እንዴት እጇ እዚህ ጉዳይ ውስጥ ሊገባ ቻለ? መረጃውስ እንደምን ሊወጣ ቻለ የሚለውን መሰናዷችን የሚመልስ ይሆናል። በሌሎች መረጃዎቻችን ቁልፍ ግምገማ መካሄዱን ዶክተር አብይ ይፋ ስለማድረጋቸው፣ የህወሃትን ቅጥፈት ስላጋለጠው ቪዲዮ፣ ወደ ሀገር ውስጥ ሊገቡ የነበሩት አደገኛ መሳሪያዎች በቁጥጥር ስር ስለመዋላቸው፣ የአልሲሲ አዲሱ ተስፋ ተጨናግፎ ግብጽ በኢትዮጵያ ግድብ ጉዳይ ብቻዋን ቀርታለች ስለመባሉ፣ እንዲሁም በውጭ መረጃችን ለልጃቸው የቭላድሚር ፑቲንን ስም ስለሰጡት አነጋጋሪ ወላጆችና በዚህ ምክንያት ምን እንደገጠማቸው ዘርዝረን የምንነግራችሁ ይሆናል። እስከ ፍጻሜው ሰናይ ቆይታ ተመኘን። ዞብል ተራራን ለህወሃት አላስነካም ያለው አርሶ አደር ገድሉ ተነገረ። ህወሃት የፈለገውን ቢያወራ የቆቦ ወረዳዋ ዞብል አሁንም ድረስ በአርሶ አደር የህዝብ ኃይል ሳትነካ አሁንም አለች ተብሏል። አንድ ጥይት ለአንድ ጠላት ነው። ጥይት አባክኖ የተኮሰ በህዝባዊ ኃይሉ ይጠየቃል። በአግባቡ ጥይት ተጠቅሞ ጠላት የጣለ ይሸለማል። በዚህ አስገራሚ የጀግንነት ስልት ዞብልን ከህወሃት ነጻ አርጎ ህዝባዊ ጦሩ በኩራት መቆሙ ተነግሯል። ህወሃት በቆቦ ወረዳ የዞብል አጎራባቾችን መያዝ የቻለ ቢሆንም ዞብል ግን አሁንም የእግር እሳት በሆነበት ህዝባዊ ሰራዊት ሊደፈር አልቻለም። በሰሜን ወሎ ዞን የጥንቱን የአባቶች ተጋድሎ የደገሙ ተፈጥረዋል። ህወሃት በሁለት ወር የመንፈራገጥ መግፋቱ ሌላውን በህዝብ ማዕበል ወሮ ሲይዝ፣ ዞብል ቀበሌ ግን አሁንም በአርሶ አደር ጀግንነት ነጻነቷን አስጠብቃለች። በተደጋጋሚ የሚመጣውን የትህነግ ኃይል እየቀበሩ ታሪክ መስራታቸው ተመስክሮላቸዋል። በሰሜን ወሎ የህዝባዊ ኃይሉ አስተባባሪ የሆኑት አቶ ደሳለኝ በላይና የአማራ ብልጽግና አመራሮች በቀበሌዋ ተገኝተው ጀግናውን አርሶ አደር እውቅና ሰጥተዋል። በቀጣይ አካሄድ ላይ ውይይት ተደርጓል። ዞብልና በውስጡ ያሉ ቀበሌዎች በአርሶ አደር ጀግንነት አሁንም ነጻ መሆናቸው ተነግሯል። በጦርነቱ ከመከላከያ ዋነኛ ታንኮች ጀርባ የራሽያ ባለሙያዎች መኖራቸው ተነገረ። መንግስትና አማጺው በአሸባሪነት የተፈረጀው ህወሃት በሚያደርጉት ጦርነት የራሽያ ባለሙያዎች የመከላከያን ዋነኛ የሚባሉ ታንኮችን በመጠገንና በማዘመን ተሳትፎ እንደነበራቸው ሾልኮ በወጣ ፎቶ አማካይነት መረጋገጡ ዛሬ ላይ ተዘግቧል። የዜና ምንጩ በፎቶ አስቀምጦ እንደዘገበው የራሽያ የታንክ ባለሙያዎች በመከላከያ ኢንዱስትሪ ውስጥ ሆነው በተለይም ሚስታ ቱ ኤስ 19 የተባሉ ታንኮችን በመጠገን ተሳትፈዋል ሲል ዘግቧል። እንደሚታወቀው የኢትዮጵያ መከላከያ ካሉት ታንኮች መካከል ኤስዩ 25 ቲኬ የተሰኙት የራሽያ ምርቶች በብዛት ሲኖሩት፣ አሁን ላይ ባለው ጦርነት ደግሞ በመጀመሪያ የጦርነት መስመር ከፊት ባለው ቀጠና ያሰለፋቸው ራሽያ ሰራሽ ሚስታ ታንኮች ለመሆናቸው በብዙ ፎቶ መረጃዎች ታይቷል። እነዚህ ታንኮች ከዓመታት በፊት በኢትዮጵያና ኤርትራ መካከል በፈነዳው ጦርነት ዘመን በአፋጣኝ ከራሽያ ተገዝተው እንዲገቡ የተደረጉ ነበሩ። ታዲያ መከላከያ በተለይ ህወሃት ሰሜን እዝን አጥቅቶ ብዙ መሳሪያ ከዘረፈ በኋላ ተመጣጣኝ መልስ ለመስጠት ከመረጣቸው ታንኮች መካከል ይሄኛው ዋነኛ ሆኖ ነበር። እንደ አውሮፓውያን አቆጣጠር ከሜ 1998 እስከ ጁን 2000 ድረስ በነበረው የኢትዮ ኤርትራ ጦርነት ዘመን መከላከያ ከራሽያ መንግስት የጦር መሳሪያ ክምችት ላይ እነዚህን ታንኮች በአፋጣኝ አዞ በእጁ አስገብቶ ነበር። ያኔ በነበረው ጦርነት የኃይል ሚዛን መቀየር የቻለበትም እንደሆነ ይነገራል። ያኔ ኤርትራ ታጥቀው የነበረው ራሽያ ሰራሽ ታንክ እስከ 15 ኪሎ ሜትር ሲያጠቃ መከላከያ የተባለውን ታንክና የተሻሻለውን የደቡብ ኮሪያን ታንክ በማሰለፍ በጦርነቱ ብልጫ አግኝቶበት ነበር። ከዛ ጦርነት መልስ እንዲቀመጡ የተደረጉት እነዚህ ታንኮች በአሁኑ የትግራይ ጦርነት ተጠግነውና ዘመነኛ አቅም ተጨምሮባቸው ከፊት በግንባር በመጀመሪያው ረድፍ እንዲሰለፉ ተደርጓል። ህወሃት የዘረፈውን የሰሜን እዝ መሳሪያ ሲያሰልፍ መከላከያ ፈጠን ብሎ እነዚህን ለአጸፋ መልሶ አሰልፎ ነበር። የራሽያ ባለሙያዎች ታዲያ እዚህ ጋር ነው የሚመጡት ይለናል የመረጃ ምንጩ። የኢትዮጵያ አየር ኃይል በጥገናም ሆነ የጦር ፓይለት ስልጠናና የሰው ኃይል ራሱን የቻለ በራሱ የተሟላ አቅም ያለው ኃይል ነው። በጦርነቱ ሁሉንም አውሮፕላኖችን ራሱ ዝግጁ አድርጎ በተለይ ከስምንት ወር በፊት በመጀመሪያው ሶስት ሳምንት በትግራይ ፍጹም የአየር የበላይነት ዘግቶ የተቆጣጠረ የህወሃትን የዝርፊያ መሳሪያ ለማውደም ፈጥኖ የተቻለው ነበር።
የመከላከያ ሜካናይዝድና ሎጂስቲክ ክፍል ግን ያየር ኃይልን ያህል የጥገና ብቃት በተለይ በእነዚህ የራሽያ ታንኮች ላይ የክህሎት ክፍተት ነበረው ይለናል መረጃው። ታዲያ የራሽያ ታንክ ባለሙያዎች እነዚህን ታንኮች በመጠገኑ ተሳትፈውበታል። ሚስጥሩ እንዴት ወጣ ሲባል ተንታኙ የመረጃው ምንጭ የራሽያ ወታደሮች ከጦር መሳሪያዎች ፊት ሰልፍ የመነሳት አባዜ ነው ሲል ይመልሳል። የራሽያ የጦር ባለሙያዎች በአፍሪካ ብዙ ሀገራት ላይ የድጋፍ ተሳትፎ ያደርጋሉ እናም በአብዛኛው ለሚዲያ በሚሾልኩ ፎቶዎች አማካይነት እንቅስቃሴያቸውን ያጋልጣሉ ሲል ታዝቧል። ራሽያ በአወዛጋቢው የክሬሚያ እንቅስቃሴዋ ጭምር የራሽያ ወታደሮች ፎቶ የመነሳት ነገር ሲያሳጣት ከርሞ በጦር ሜዳ ፎቶ መነሳትን በሕግ እስከ መከልከል ደርሳ ነበር ይባላል። ታዲያ አሁን በኢትዮጵያ የራሽያ ባለሙያዎች በታንክ ጥገናና በሰው ኃይል ጥገና ተገኝተው ስለመስጠታቸው ፎቶ አመላክቷል። ወደ ተከታይ መረጃችን ስናልፍ ማይካድራ ላይ ያለቀው ትግራዋይ ነው ሲል ህወሃት በንዴት በግኖ መግለጫ ሰጠ። ከትግራይ ኮሚኒኬሽን ጉዳዮች ቢሮ የተሰጠውን ሳምንታዊ መግለጫ አስከትለን እናቀርበዋለን። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንና በፋሽስት አብይ አህመድ ቡድን ቀጭን ትዕዛዝ የሚንቀሳቀሰው የኢትዮጵያ ሰብአዊ መብት ኮሚሽን ተብዬው በጋራ ጠናን ያሉት የመጀመሪያ ደረጃ ሪፖርት ሰሞኑ ይፋ አድርጓል። ነገር ግን ሁለቱም ተቋማት አጠናን ያሉት ይሄው ሪፖርት ሳይውል ሳያድር ከተለያዩ አካላት ተቃውሞ፣ ውግዘት እንዲሁም የተቋማቱ ገለልተኝነትና ሚዛናዊነት ጥያቄ ከማስገባቱ ባሻገር አዘጋጀን ያሉት ሪፖርት እርባና ቢስ መሆኑ በማስረጃና በመረጃ አስደግፈው በማጋለጥ እርቃኑ እንዲቀር በማድረግ ላይ ይገኛሉ። በመሆኑም በትግራይ ህዝብ ላይ የተፈጸሙ የአንድን ብሔር ህዝብ ከምድረ ገጽ ለማጥፋት የተካሄደውና እየተካሄደ ያለው የጅምላ ጭፍጨፋ በገለልተኛ አካል እንዲጣራ ከመጀመሪያ ጀምሮ ድፍን ዓለም እንዲያውቅ ያደረገው የትግራይ መንግስት አሁንም የሁለቱን አካላት አሳፋሪ ድርጊት በይፋ በመቃወም የትግራይ መንግስት ፕሬዝዳንት ለሚመለከታቸው አካላት በደብዳቤ በይፋ አሳውቀዋል። የተለያዩ የሰብአዊ መብት ተሟጋች ተቋማት እንዲሁም በዓለም ተሰሚነት ያላቸው ስካይ ኒውስ፣ አልጀዚራ፣ ሲኤንኤን ወዘተ የመሳሰሉት ታዋቂ ሚዲያዎችም የሁለቱ አካላት ሪፖርት ተቀባይነት የሌለው መሆኑን በእጃቸው ያለው የቪዲዮና የኦዲዮ ምስሎችና ድምጾች እያጣቀሱ አጣጥለውታል። ለመሆኑ የፋሽስት አብይ አህመድ ቡድን ከወራሪ ሸሪኮቹ ጋር በመሆን በጥቅምት ወር 2013 ዓ.ም አጋማሽ አካባቢ በትግራይ ህዝብ ላይ ያካሄደውና እያካሄደ ያለውን ወረራና የፈጸመውና በመፈጸም ላይ ያለውን ዘግናኝ እልቂት ህግ የማስከበር ዘመቻ ነው በማለት የጥፋት ጦርነቱን ሀ ብሎ ከጀመረበት ዕለት እስካሁን ድረስ አባሪና ተባባሪ በመሆን በይፋ ውግንናውን ያሳወቀ እንዲሁም የሰብአዊ መብት ተሟጋቾችና ታዋቂ ሚዲያዎች በማይካድራ በወራሪዎች የተጨፈጨፉት የትግራይ ብሔር ተወላጆች ናቸው ሲሉ፣ በአንጻሩ የኢትዮጵያ የሰብአዊ መብት ኮሚሽን ግን አይኑን ጨፍኖ የአማራ ተወላጆች ናቸው በማለት በሐሰት ሲሞግቱ የከረሙና አሁንም በመሞገት ላይ ያለ በመሆኑ በትግራይ ህዝብ ላይ የተፈጸሙ ግፎች ፈጽሞ ሊያጣራ አይችልም። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር አሳፋሪና አስነዋሪ የሐሰት ሪፖርት በቃላት ከሽኖ በገለጸ ማግስት ዓለም አቀፉን ማህበረሰብ ለማደናገር ስዊዘርላንድ ጄኔቭ ለተሰበሰበው የሰብአዊ መብት ጉባኤ አይናችሁን ጨፍኑና ላሞኛችሁ በሚል ፈሊጥ ቅጥፈት የተሞላበት ሪፖርት አቅርቧል። ሁሉም ወራሪ ኃይሎች ተቀናጅተው በትግራይ ህዝብ ላይ የፈጸሙት የጅምላ ጭፍጨፋ፣ የስነ ልቦናና የአእምሮ ጭንቀት፣ የሰብአዊ መብት ጥሰቶች፣ ጾታዊ ጥቃትና ባርባራዊ ግፎች ጨምሮ የተፈጥሮ ሀብት ውድመት፣ የማህበረ ኢኮኖሚያዊ ቀውስ እንዲሁም የትግራይ ህዝብ መገለጫ የሆኑት ቅርሶች የመዝረፍና የማበላሸት የጥፋት ፕሮጀክት ቀርጸው የአንድን ብሔር ህዝብ እንደ ህዝብ ለማጥፋት ይህንን ሁሉ እኩይ የሰይጣን ስራ ሲፈጸም የዝሆን ጆሮ ይስጠኝ ብሎ የከረመው የኢትዮጵያ ሰብአዊ መብት ኮሚሽን የተፈጸሙ አስከፊ ግፎችን ሊመረምር የሚያስችል ህጋዊ ስልጣንም ሆነ ሞራላዊ ስብዕና ፈጽሞ የለውም። ባጭሩ በሰሜን፣ በደቡብ፣ ምዕራብ፣ ምስራቅ ትግራይ ያሉት የጅምላ መቃብሮች ማለትም በጥይት ነጭ ፎስፎሮስን ጨምሮ በአየርና በምድር በከባድ ብረት ተተኳሾች ያለምንም ኃጢአት ዕድሜ፣ ጾታ፣ የሥራ ሁኔታና ሃይማኖት ወዘተ ሳይለይ የአምስት ዓመት ጨቅላ ሕፃን ጨምሮ ወጣት ልጃገረዶች፣ ባለትዳሮችና እናቶች ከጾታዊ ጥቃት በላይ የሆነ በአውሬዎች የተፈጸመ አረመናዊ ግፍ ከዚህ በላይ አዲስ አበባን ጨምሮ በሁሉም የአገሪቱ አካባቢዎች በሚኖሩ በአስር ሺዎች የሚቆጠሩ የትግራይ ተወላጆች እንዲሁም ከ17 ሺህ በላይ ሀገርና ሕዝብ ያገለገሉ የቀድሞ የኢፌድሪ መከላከያ ሰራዊት አባላትና የጦር መኮንኖች ታስረው በመሰቃየት ላይ መሆናቸውን እያወቀ የትግራይ ሕዝብ ንብረት በአጠቃላይ በተለይም በአዲስ አበባና በአንዳንድ ክልሎች ሀብትና ንብረቱ ሲወረስና ሲዘረፍ የኢትዮጵያ ሰብአዊ መብት ኮሚሽን ተብዬው እያየ እንዳላየ ሆኖ ላፍታ እንኳን ትንፍሽ ያላለ ይህ የይስሙላ ተቋም በትግራይ ሕዝብ የተፈጸመና በመፈጸም ላይ ያሉትን አሰቃቂ ግፎች በአጭሩ የጦር ወንጀሎችና ሁለንተናዊ የሰብአዊ መብት ጥሰቶች ሊመረምር አይችልም።
በአጠቃላይ ከእባብ እንቁላል እርግብ አይጠበቅምና ራሱ ቀማኛ ራሱ ዳኛ በሆነው የኢትዮጵያ ሰብአዊ መብት ኮሚሽን ተብዬው የንጹሃን ደም ሳይደርቅ በንጹሃን የትግራይ ሰማዕታት ደም መቀለዱ እስከመቼ በማለት የትግራይ ዲያስፖራ፣ የትግራይ ህዝብ ደጋፊዎች፣ ታዋቂ ሚዲያዎች፣ የሰብአዊ መብት ተሟጋች ተቋማት እንዲሁም ዓለም አቀፍ ማህበረሰብ የውሸት ሪፖርት እያቀረበ ያለው የኢትዮጵያ ሰብአዊ መብት ኮሚሽን ተብዬውን ጨምሮ ወንጀሉን የመሩና የፈጸሙ ሁሉም ወራሪ ኃይሎችና በእነሱ የሚሽከረከሩ ሚዲያዎች በጦር ወንጀልና የትግራይን ብሔር ለማጥፋት ባካሄዱትና እያካሄዱት ባለው አረመናዊ ግፎች በዓለም አቀፍ ፍርድ ቤት እንዲከሰሱ የበኩላችሁን ድርሻ እንደምትወጡ የትግራይ ህዝብና መንግስት ይተማመናሉ። ፍትህ በወራሪዎች ለተጨፈጨፈው የትግራይ ህዝብ በማለት ህወሃት ሳምንታዊ መግለጫውን ቋጭቷል። ወደ ተከታዩ መረጃችን አለፍን። የህወሃትን ቅጥፈት ያጋለጠው ቪዲዮ ህወሃት በአፋር ሚሊሻ ላይ የወሰድኩት እርምጃ ነው በማለት ወታደሮች ሲገደሉ የሚያሳየው ቪዲዮ የሐሰት መሆኑ ተደረሰበት። በርካታ ወታደሮች በጥይት እየተመቱ ወደ ገደል ሲወድቁ የሚያሳየው ቪዲዮ በርካቶችን ሲያነጋግር ቆይቷል። ይህ አጭር ቪዲዮ በኢትዮጵያ ምድር ያልተፈጸመ መሆኑ ተረጋግጧል። ሐቅ ቼክ እንዳረጋገጠው ከሆነ ምስሉ የተወሰደው በሳውዲ አረቢያ ድንበር የየመንና የሳውዲ ኃይሎች ካደረጉት ውጊያ ነው። ተንቀሳቃሽ ምስሉን በተቃራኒው በህወሃት ኃይሎች ላይ የተወሰደ እርምጃ በማለት ያዘዋወሩትም ነበሩ። መስከረም 7 2014 ዓ.ም ምረት ከ35000 በላይ ተከታይ ባለው የፌስቡክ ገጽ ላይ ይህ ምስል ተሰራጭቷል። ከተንቀሳቃሽ ምስሉም ጋር አያይዞ የአፋር ጀግኖችና የመከላከያ ሰራዊት የህወሃት ኃይሎችን ሲያባርሩ የሚያሳይ ተንቀሳቃሽ ምስል ደርሶናል የሚል ጽሑፍም አጋርቷል። ይህ ጽሑፍ እስከ ተጻፈበት ጊዜ ድረስ ልጥፉ ከ3800 ጊዜ በላይ ተጋርቷል። በተመሳሳይ የህወሃት የሳይበር ኃይሎችም በአፋር ሚሊሻ ላይ የተወሰደ እርምጃ ነው በማለት ሲፎክሩበት እንደነበር ይታወቃል። ይሁን እንጂ በፌስቡክ ገጹ ላይ የተለቀቀው ተንቀሳቃሽ ምስል በአፋር ግንባር የተደረገን ወታደራዊ እርምጃ እንደማያሳይና ልጥፉ ሐሰት እንደሆነ ተረጋግጧል። ይህ ተንቀሳቃሽ ምስል በክልሉና አካባቢው ባለው ሁኔታ ላይ ተመስርቶ ሲዘዋወር የነበረ ነው። ይሁን እንጂ ከተንቀሳቃሽ ምስሉ ላይ በተወሰደ ምስል የጉግል ሪቨርስ ኢሜጅ የተገላቢጦሽ ምስል ፍለጋ እንደሚያሳየው ተንቀሳቃሽ ምስሉ በኢትዮጵያ ውስጥ አሁንም በሰሜኑ የሀገሪቷ ክፍል ካለው ግጭት ጋር ምንም ግንኙነት የለውም። ተንቀሳቃሽ ምስሉ የተወሰደው ግንቦት 21 2013 በሳውዲ አረቢያ ድንበር ላይ ጂዛን አክሲስ ተብላ በምትጠራው አካባቢ በሳውዲና በየመን ጦር መካከል የተደረገን ጦርነት የሚያሳይ ነው። ወደ ሀገር ውስጥ ሊገቡ የነበሩት አደገኛ መሳሪያዎች በቁጥጥር ስር ዋሉ። በሀገር ደህንነት ላይ ከፍተኛ ጉዳት የሚያስከትሉና ያልተፈቀዱ የኢንፎርሜሽን ቴክኖሎጂ መሳሪያዎች ተያዙ። የኢንፎርሜሽን መረብ ደህንነት ኤጀንሲ በሀገር ደህንነት ላይ ከፍተኛ ጉዳት ሊያስከትሉ የሚችሉ ያልተፈቀዱ የኢንፎርሜሽን ቴክኖሎጂና የቴሌኮም ማጭበርበሪያ መሳሪያዎች ወደ ሀገር ውስጥ ሊገቡ ሲሉ መያዙን አስታወቀ። ኤጀንሲው በ2013 ዓ.ም ብቻ በተለያዩ ጉምሩክ ጽህፈት ቤቶች 8 የቴሌኮም ማጭበርበሪያ መሳሪያዎች ወደ ሀገር ውስጥ ሊገቡ ሲሉ የያዘ ሲሆን በሀገር ደረጃ ሊያደርስ የነበረውን ከ19.3 ሚሊዮን ብር በላይ ኢኮኖሚያዊና ፖለቲካዊ ኪሳራ ማዳን መቻሉን በኤጀንሲው የመረጃና መገናኛ ቴክኖሎጂዎች ቁጥጥር ዲቪዥን ኃላፊው አቶ ሸቱ ቡሬሳ ገልጸዋል። በተጨማሪም በተጠናቀቀው በጀት ዓመት የደህንነት ስጋታቸው ከፍተኛ የሆኑ በ14 ድርጅቶች ስም የመጡ 49 ድሮኖችና የስለላ ካሜራዎች ወደ ሀገር ውስጥ እንዳይገቡ መከልከላቸውንም ኃላፊው ገልጸዋል። በአሁኑ ሰዓት ወደ ሀገር ውስጥ እንዳይገቡ ክልከላ ከተደረገባቸው የኢንፎርሜሽን ቴክኖሎጂ ምርቶች መካከልም የቴሌኮም ፍሮድ መፈጸም የሚያስችል ሲምቦክስ፣ ስፓይ ካሜራ፣ ሳተላይት ስልክ፣ ድሮን፣ የመገናኛ ሬዲዮ፣ ወታደራዊ ባይኖኩላርና የቅኝት መሳሪያዎች፣ ለሲቪላዊና ወታደራዊ አገልግሎት የሚውሉ ጂፒኤሶች፣ ድብቅ የድምፅ መቅጃ ማይክሮፎኖች፣ ዱዋል ባንድ ራውተር፣ ትራንስሚተርና ቪሳት ይገኙበታል ተብሏል። በመሆኑም የኢንፎርሜሽን ቴክኖሎጂ ምርት አስመጪዎች ወደ ሀገር ውስጥ እንዳይገቡ ክልከላ የተደረገባቸውን የኢንፎርሜሽን ቴክኖሎጂ መሳሪያዎች አይነታቸውን በመለየት ማስመጣት እንደሚገባቸው ኃላፊው ማሳሰባቸውን ከኢንፎርሜሽን መረብ ደህንነት ኤጀንሲ የተገኘው መረጃ ያመለክታል። በኢትዮጵያ ወቅታዊ ሁኔታ ዙሪያ ቁልፍ ግምገማ መካሄዱ ተዘገበ። ብሔራዊ ደህንነት ምክር ቤት በወቅታዊ ሰላምና ጸጥታ ጉዳይ ዙሪያ ግምገማ አካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በማህበራዊ ትስስር ገጻቸው እንዳሰፈሩት በስብሰባው ላይ የኢትዮጵያን ጸጥታና ደህንነት ሊያስጠብቁ የሚችሉ ቀጣይ ተግባራት እንዲከናወኑ አቅጣጫ ተቀምጧል። በተያያዘ መረጃ የመላ ኢትዮጵያን ስስት በሆነው የህዳሴው ግድብ ደህንነት ጉዳይ ስጋት የገባው ካለ እፎይ የሚያስብል መረጃም ተሰምቷል። በቦታው የተገኙት የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ኃላፊ እጩ ዶክተር አብዮት አልቦሮ እንዲህ ብለዋል። የኢትዮጵያችን ትንሣኤ ብስራት የሚገለጽበት ቤንሻንጉል ጉሙዝ ክልል መተከል ዞን ጉባ ላይ ከትመን ለሁለት ቀናት የአካባቢውን የጸጥታ ሁኔታ ተመልክተናል። የህዳሴ ግድባችን በፍጹም ጤንነት ላይ ነው።
በህዳሴ ግድባችን ላይ እንኳን ጠላት ከሰላም ዝማሬ ውጪ ሌላ ተልእኮ የሚኖራት ወፍ መብረር እንደማትችል በቦታው ተገኝቼ በህልውና ዘመቻ ላይ በተሰማሩ ጀግኖቻችን፣ የሀገር መከላከያ ሰራዊት፣ አየር ኃይላችን፣ ፌደራል ፖሊስ፣ የየክልሎቻችን ልዩ ኃይሎችና ሚሊሻዎቻችን ዝግጁነት አረጋግጫለሁ። የኢትዮጵያ ህዝብ እንደ ልጁ የሚሳሳለትን የሀገርና የትውልድ አደራ ግድባችንን እንጠብቃለን። የኢትዮጵያ ትንሣኤ ቅርብ ነው፣ መተከል ጸጋው ይመለሳል ብለዋል። የአልሲሲ አዲሱ ተስፋ ተጨናገፈ። ግብጽ በኢትዮጵያ ግድብ ጉዳይ ብቻዋን ቀርታለች ተባለ። ከሰሞኑ አልሲሲ ብዙዎች ታሪካዊ ያሉትን ንግግር ከእስራኤል ጋር አድርገዋል። ታዲያ አልሲሲ እስራኤልን ኢትዮጵያ ላይ የማስነሳት ዓላማ ያነገቡ ሲሆን ነገሩ ገና ካሁኑ የተሰናከለ ሲሉ ዓለም አቀፍ ተንታኞች አጣጥለውታል። ግብጽ አሁን ላይ በግድቡ ጉዳይ ኢትዮጵያን የምትይዝበት የምታስገድድበት መላው ጠፍቷታል። ግድቡንና ስጋቷን የማሰናከል ትግሏን ጭምር ብቻዋን መሸከሟ ተነግሯል። የአፍሪካ ሀገሮች በአህጉሩ በአንጻራዊነት በሚመጣጠን ደረጃ ጠንካራ ተጽዕኖ ያላቸውን ግብጽና ኢትዮጵያ መሃል መግባት አይፈልጉም። ግብጽ የተማመነችባቸው የአረብ ሀገራት በኢትዮጵያ ጉዳይ ለግመው እግራቸውን እየጎተቱ ነው። ሌሎች ዓለም አቀፍ ኃይሎች ራሽያ፣ ቻይና እንዲሁም ቱርክ ለግብጽ እሪታ የሐዘኔታ አይዞሽ እንረዳሻለን መልስ ቢሰጧትም በግድቡ ከኢትዮጵያ ጎን በይፋ ፈጠው በመቆም ለግብጽ አላዋጣ ብለዋታል። ታዲያ ብቻዋን የቀረችው ግብጽ ከሰሞኑ አይኗን ወደ እስራኤል አዙራ በግድቡ ጉዳይ ለመፍትሄ እንድታግዛት ተለማምጣለች። የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔትና የግብጹ ፕሬዝዳንት አብዱልፈታህ አልሲሲ ተገናኝተው ማውራታቸው ዓለምን ያነጋገረ የሳምንቱ ዜና ሆኖ ነበር። የስብሰባው ቁም ነገር ሳይሆን ስብሰባ መቀመጣቸው በራሱ ከ10 ዓመታት ወዲህ የሆነ በመሆኑ ብዙ ተራግቦለታል። ግብጽና እስራኤል በሚያሻክራቸው የጋራ ጉዳይ በሐማስና ጋዛ እንዲሁም በኢራን የብሔራዊ መነሳሳት ጉዳይ ግን ሁለቱ መሪዎች አልመከሩም ተብሏል። ዛሬ ከግብጽ ውጭ ጉዳይ በወጣው መረጃ አልሲሲ ከሐማስና ኢራን ይልቅ የኢትዮጵያ ህዳሴ ግድብን በተመለከተ ጠቅላይ ሚኒስትር ቤኔትን ማናገራቸው ተገልጿል። ግብጽ የውሃ ጥሜ በምትለው በአባይ ጉዳይ እስራኤል እጇን እንድታስገባ አልሲሲ የእስራኤሉን ጠቅላይ ሚኒስትር ጠይቀው ነበር ተብሏል። የእስራኤል መልስ ግን በግድቡ ዙሪያ የግብጽን ስጋት ተረድቻለሁ ከማለት አልዘለለም። ግብጽ አሁን እስራኤል መፍትሄ እንድትሆናት ብትጠብቅም የአልሲሲ ውጥን ግልጽ መልስ ሳይሰጠውና ሳይሳካ ቀርቷል ተብሏል። አስገራሚው ነገር ግብጽ ከግድቡ ግንባታ መነሻ ጊዜ አንስታ እስራኤልን ኢትዮጵያን በግንባታው እየረዳች ነው ስትል ስትከሳት ኖራለች። አሁን አፍሪካም አረቡ ዓለምም ሀያላኑ ምዕራባውያንና ምስራቃውያን አልሆን ሲላት ክሷን ውጣ እስራኤል ደጅ ጠንታለች። ሆኖም ውጥኑ አልተሳካም። ተንታኞች እንደሚሉት ግብጽ ሐማስንና ኢራንን ተቃውማ አረብ አገራትን መርታ እስራኤልን ልታግዝ እንደማትችለው ሁሉ እስራኤልም በኢትዮጵያ ግድብ ግብጽን ማገዝ ዘበት ነው ብለውታል። ወደ መጨረሻው መረጃችን አለፍን። ለልጃቸው የቭላድሚር ፑቲንን ስም የሰጡት ወላጆች ያላሰቡት ገጠማቸው። የልጃቸውን ስም በሩሲያው ፕሬዝዳንት ቭላድሚር ፑቲን ስም የሰየሙት ስዊድናውያን ጥንዶች ስሙን መጠቀም አትችሉም መባላቸው ተሰምቷል። ስሙን ውድቅ ያደረገው የስዊድኑ ታክስ ኤጀንሲ መሆኑን የስዊድን ፐብሊክ ሬዲዮ ብሮድካስተርን ጠቅሶ ኦዲቲ ሴንትራል በድረ ገጹ አስነብቧል። ቭላድሚር ፑቲን የሚለው ስም እንዳይጠቀሙ በታክስ ኤጀንሲው የተከለከሉት ጥንዶች በስዊድኗ ላሆም ከተማ ነዋሪ መሆናቸው ታውቋል። እስካቴ ቨርክት የተባለው የስዊድኑ ታክስ ኤጀንሲ ስሙን ለምን ውድቅ እንዳደረገ እስካሁን ማብራሪያ እንዳልሰጠ ተነግሯል።